የተወደዳችሁ የኢትዮ ሚዲያ ቤተሰቦች የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ህወሓት በርካታ ከ50 አለቃ በላይ ማዕረግ ያላቸው የኢትዮጵያ መከላከያ ሰራዊት አባላትን ማገቱ ተሰምተዋል። የህወሓት ታጣቂ የታገቱ የመከላከያ ሰራዊት አባላትን ዋሻ ውስጥ ይዟቸው እንደገባ ተገልጿል። የሀገር መከላከያ ሰራዊት የታገቱ የሰራዊቱ አባላትን ለማስለቀቅ ጥረት በማድረግ ላይ እንደሚገኝም ተነግሯል። የፌዴራል ፖሊስ ከሀገር መከላከያ ሰራዊት ጋር በመቀናጀት የህወሓት ተፈላጊ ወንጀለኛ ቡድን ማደን መጀመሩ ተገልጿል። የኮማንዶ ቡድኑ በከተማዋ የሚያደርጋቸው አሰሳዎች፣ የተለያዩ ኦፕሬሽኖች እንዲሁም በወንጀል ምርመራ ቡድኑ የሚገኙ ውጤቶችን በቀጣይ ለህዝብ ይፋ እንደሚያደርግም ኮሚሽኑ አስታውቀዋል። በተመሳሳይ ዜና ታፍነው የተወሰዱ ሰዎች የደረሱበት እንዳልታወቀ ተገልጿል። በጦርነት የተሸነፈ ህወሓት ሲያስተዳድራቸው ከነበሩት ከወልቃይትና ራያ አካባቢዎች አፍኖ የወሰዳቸው በአስር ሺዎች የሚቆጠሩ ንጹሐን ዜጎች የደረሱበት አለመታወቁን የአማራ ክልል መንግስት አስታውቀዋል። በማይካድራ ንጹሐን ዜጎችን ጨፍጭፈው ወደ ሱዳን የስደተኞች መጠለያ ካምፕ ያመሩ ወጣቶች በህግ እንዲጠየቁ ሁኔታዎችን እያመቻቸው ነው ብለዋል የክልሉ መንግስት። የኢትዮጵያ ሰብአዊ መብት ኮሚሽን በበኩሉ ታፍነው ተወስደዋል በተባሉ ንጹሐን ዜጎች ላይ መረጃው እንደደረሰውና በቀጣይ እንደሚያጣራ ገልጸዋል። በማይካድራው ጥቃት የተገደሉ ዜጎች ቁጥር እንደሚጨምርም ኮሚሽነሩ ዶክተር ዳንኤል በቀለ ለአሜሪካ ድምፅ ተናግረዋል። ምርጫ መራዘም የለበትም ሲሉ የነበሩ የፖለቲካ ፓርቲዎች አሁን ደግሞ ምርጫው እንዲራዘም በመጠየቅ ህዝብን እያደናገሩ ይገኛሉ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። መንግስት በቀጣዩ ጠቅላላ ሀገራዊ ምርጫ ከዚህ በፊት በተካሄዱ ምርጫዎች ሲነሱ የነበሩ ቅሬታዎች የማይደገሙበት ለማድረግ በትኩረት እንደሚሰራም ገልጸዋል። ጠቅላይ ሚኒስትሩ ይህንን ያሉት ዛሬ ምርጫ 2013 ቁልፍ የሽግግር ምዕራፍ በሚል ሀሳብ የፖለቲካ ፓርቲዎች ባካሄዱት ውይይት መሆኑም ተገልጸዋል። በመድረኩም ከፖለቲካ ፓርቲዎች በተጨማሪ የሲቪክ ማህበራት መሳተፋቸውም ተገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው በኮሮና ምክንያት ህግን ተከትሎ ምርጫ ሲራዘም መሆን የለበትም ብለው ሲከራከሩ የነበሩ አካላት አሁን ላይ ምርጫው እንዲራዘም እየጠየቁ መሆኑን ገልጸዋል። ይህም ህዝብን ለማደናገር የሚደረግ ሙከራ መሆኑን ጠቁመዋል። በኢትዮጵያ የዴሞክራሲ ግንባታ ሂደት መሰረታዊ ከሆኑ ምሰሶዎች አንዱ ምርጫ መሆኑን ጠቁመው መንግስት ፍትሐዊ፣ ነጻና አሳታፊ ምርጫ ለማካሄድ ቁርጠኛ ነው ሲሉም አረጋግጠዋል። መንግስት የፖለቲካ አመራር የሆኑ ነገር ግን ገንዘብ ባለበት ቦታ ሁሉ እየተገኙ በወንጀል የተዘፈቁ ግለሰቦች ላይ የሚወስደውን ህጋዊ እርምጃ አሁንም አጠናክሮ ይቀጥላል ብለዋል። የፖለቲካ ፓርቲ አመራሮች ይህንን እውነት እያወቁ ከንቱ ክስ ከማቅረብ ወጥተው መንግስትን ሊተባበሩ ይገባልም ብለዋል። መንግስት በቀጣዩ ጠቅላላ ሀገራዊ ምርጫ ከዚህ በፊት በተካሄዱ ምርጫዎች ሲነሱ የነበሩ ቅሬታዎች የማይደገሙበት ለማድረግ በትኩረት እንደሚሰራም ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከሩሲያ የውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ ጋር ውይይት አድርገዋል። በዚህ ወቅት የኢትዮጵያና ሩሲያን ዘርፈ ብዙ ግንኙነት በተመለከተ መሪዎቹ ውይይት አድርገዋል። አቶ ደመቀ መኮንንና የሩሲያው የውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ ሀገሪቱ በንግድ ኢኮኖሚው ያላቸውን የሁለትዮሽ ትብብር ማስፋት በሚቻልበት ዙሪያ መክረዋል። እንዲሁም በባህልና በሰብአዊ ጉዳዮች ግንኙነታቸውን ለማሻሻል ምክክር አድርጓልም ተብለዋል። የውጭ ጉዳይ ሚኒስትሩ አቶ ደመቀ ለሰርጌ ላቭሮቭ የፌዴራል መንግስት ህገ መንግስትን ለማስከበር በትግራይ ክልል ስለወሰደው እርምጃ ገለጻ አድርገዋል። ሩሲያ ኢትዮጵያን ሉዓላዊነትና ግዛታዊ አንድነት ለማክበር የማይናወጥ አቋም እንዳላት መረጋገጡን ሚኒስትሮቹ በውይይታቸው ላይ አንስተዋል።
በሌላ ዜና በመቀለ ከተማ የሀገር መከላከያ ሰራዊት የማያውቀው የመሳሪያ ማከማቻ ዲፖ ተገኝተዋል። የልዩ ዘመቻ ሁለተኛ ብርጌድ ሶስተኛ ሬጅመንት አዛዥ ሌተናል ኮሎኔል ሳዲቅ አህመድ እንዳሉት መቀሌ ላይ መከላከያ የማያውቀው የመሳሪያ ማከማቻ ዲፖ ተገኝተዋል። የጁንታው ቡድን ውጊያውን መቋቋም ሲሳነው ትጥቁን እያራገፈ ፈርጥቷልም ብለዋል። ከዚሁ ሰራዊቱ የማያውቀው የተለያዩ የጦር መሳሪያዎች የተከማቹበት ዲፖ ተገኝቷል ብለዋል። የሰሜን እዝ አመራሮችን ጠይቀን ስለ ዲፖው እንደማያውቁ ገልጸውልናል ያሉት ኮሎኔሉ በቀጣይም ተመሳሳይ የመሳሪያ ማከማቻዎች ሊገኙ እንደሚችሉም ገልጸዋል። በመሆኑም እነዚህ ከቀላል እስከ ቡድን መሳሪያዎች ወንጀል እንዳይፈጸምባቸው የፍተሻ ስራው ተጠናክሮ ይቀጥላል ብለዋል። አፈጉባኤ አደም ፋራህ የህወሓት ቡድን ከሀገራዊ ለውጡ በፊትና በኋላ ህገ መንግስታዊ ስርዓቱን ለመናድ ህገወጥ ተግባራትን ፈጽመዋል ብለዋል። የህወሓት ቡድን ከሀገራዊ ለውጡ በፊትና በኋላ ህገ መንግስታዊ ስርዓቱን ለመናድ ክልላዊ ምርጫን ጨምሮ የተለያዩ ህገወጥ ተግባራትን መፈጸሙን ገልጸዋል። በትግራይ ክልል የተደረገው የህግ ማስከበር ዘመቻ ህገ መንግስታዊ ስርዓትን ተከትሎ በብቃትና በውጤታማነት መፈጸሙን የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ ገልጸዋል። አፈ ጉባኤው ዛሬ በሰጡት መግለጫ ቡድኑ ህገወጥ ድርጊቱን እንዲያቆም በምክር ቤቱ ተደጋጋሚ ጥሪ ቢደረግለትም ህገ መንግስቱን አደጋ ላይ የሚጥሉ ድርጊቶችን ከማድረግ ሊቆጠብ አልቻለም ነበር ብለዋል። ይህን ተከትሎ የህወሓት ምክር ቤት እንዲፈርስ ስራ አስፈጻሚው አካልም እውቅና እንዳይኖረው የፌዴሬሽን ምክር ቤት ውሳኔ ማሳለፉን አስታውሰዋል። በክልሉ ጊዜያዊ አስተዳደር እንዲቋቋም ምክር ቤቱ መወሰኑንና ውሳኔውን ህገ መንግስቱን ለማስፈጸም የወጣውን አዋጅ ቁጥር 359 ህዝባር 95 መሰረት በማድረግ ነው ብለዋል። መንግስት ይህንን ቡድን በህግ ቁጥጥር ስር ለማዋል የወሰደው እርምጃ የንጹሐን ዜጎችን ደህንነት በጠበቀ መልኩ መሆኑንም ገልጸዋል። የህግ ማስከበር ዘመቻው በህገ መንግስቱ መሰረት በብቃትና በውጤታማነት መፈጸሙንም ምክር ቤቱ ገምግሟል ብለዋል አፈ ጉባኤው። ምክር ቤቱ በቀጣይም በትግራይ ክልል የሚከናወኑ ተግባራት በህገ መንግስቱ መሰረት መፈጸም አለመፈጸማቸውን የሚከታተል መሆኑን ተናግረዋል። በዚህ መሰረት ጠቅላይ ሚኒስትር ዶክተር አብይ አህመድ በክልሉ ስላለ ሁኔታ በቀጣይ ለምክር ቤት ሪፖርት ያቀርባሉ ብለዋል። በክልሉ የተቋቋመው ጊዜያዊ አስተዳደር የክልሉ ከፍተኛ የህግ አስፈጻሚ አካል የነበሩ ስልጣንና ተግባር የሚኖሩት በመሆኑ የክልሉን እቅድና በጀት ያጸድቃል ብለዋል። ጊዜያዊ አስተዳደሩ በይፋ ስራውን መጀመሩን ተከትሎ በከተሞችና ወረዳዎች የተለያዩ የህብረተሰብ ክፍሎችን በሚያሳትፍ መልኩ አመራሮችን መመደቡ ጥሩ ጅምር መሆኑ አፈ ጉባኤው ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በክልሉ የተለያዩ ከተሞችና ወረዳዎች ህብረተሰቡን በማወያየት ጊዜያዊ አመራሮችን በማስመረጥ ላይ መሆናቸው ይታወቃል። የተባበሩት መንግስታት ትግራይ ውስጥ እርዳታ ለማቅረብ ከመንግስት ጋር መስማማቱን ገልጸዋል። በግጭቱ በተጎዳቸው ትግራይ ክልል እርዳታ ለማስገባት ፍቃድ ማግኘቱንና ከኢትዮጵያ መንግስት ጋር ስምምነት መድረሱን አንድ የተባበሩት መንግስታት ድርጅት ኃላፊ አስታውቀዋል። ሁኔታውን የሚገመግም የልዑካን ቡድንም በዛሬ ዕለት ስራ እንደሚጀምርም ለአጃንስ ፍራንስ ፕሬስ የተባበሩት መንግስታት ቃል አቀባይን ዋቢ አድርጎ ዘግቧል። በክልሉ በተለይ የምግብና የመድኃኒት እጥረት እንዳጋጠመና በሚሊዮኖች የሚቆጠሩም ተቸግረው እንደሚገኙም ተገልጿል። በመቀለ ከተማ የሚገኘው አይደር ሪፈራል ሆስፒታል አስፈላጊ ሕክምና መገልገያ ቁሳቁሶች እያለቁበት እንደሆነም ከሰሞኑ ዓለም አቀፍ ቀይ መስቀል ማህበር ማስታወቁ አይዘነጋም። በግጭቱ ሳቢያ ጉዳት ለደረሰባቸው ሰዎች ሕክምና እየሰጠ ያለ ሆስፒታሉ እጅግ አሳሳቢ ሁኔታ ላይ እንደሚገኝም ተጠቁመዋል። ከዚህ በተጨማሪ በክልሉ ውስጥ በሚገኙ የስደተኛ ማቆያዎች ውስጥ የሚገኙ በሺዎች የሚቆጠሩ ኤርትራውያን ስደተኞች
ስደተኞች የምግብ እጥረት እያጋጠማቸው እንደሆነ የተባበሩት መንግስታት የስደተኞች ድርጅት የስደተኞች ተቋም UNHCR ገልጸዋል። ተቋሙ ለስደተኞቹ አስፈላጊውን አቅርቦት ለማድረስ የሚያስችለውን የአስቸኳይ ጊዜ እርዳታ አቅርቦት መንገድ እንዲከፈትለት ጠይቀዋል። ከሳምንታት በፊት በትግራይ ክልል ኃይልና በፌዴራል መንግስት ሰራዊት መካከል ወታደራዊ ግጭት መቀስቀሱን ተከትሎ በክልሉ የመገናኛ መስመሮችና እርዳታ የሚገባባቸው መንገዶች ተዘግተዋል። ከአንድ ወር በላይ በዘለቀው ወታደራዊ ግጭት ምክንያት በሞቶች የሚቆጠሩ ሰዎች ሞተዋል። 10 ሺዎች የሚቆጠሩ ሰዎች መፈናቀላቸው እየተነገረ ይገኛል። የኢትዮጵያ መንግስት የክልሉ መዲና መቀለን በመከላከያ ቁጥጥር ስር እንደዋለች ባለፈው ሳምንት መግለጹ አይዘነጋም። ነገር ግን የህወሓት ኃይሎች አሁኑም በከተማዋ አቅራቢያ እየተዋጉ መሆኑን አስታውቀዋል። የተባበሩት መንግስታት የፌዴራል መንግስት በሚቆጣጠራቸው የትግራይ ክልል ያለምንም እክል እርዳታ እንዲያቀርብ መስማማታቸውን የዜና ወኪሎች ሪፖርት አድርገዋል። የተባበሩት መንግስታት የሰብአዊ ድርጅት ቃል አቀባይ ሳቪያኖ አብሬው እንዳሉት ስምምነቱ በዚህ ሳምንት ከተፈረመ በኋላ የመጀመሪያው ስራ የሚሆነው የሚያስፈልጉ እርዳታ አቅርቦቶቹን መገምገም ነው በማለትም ይህ ስራም ረቡዕ ይጀመራል ብለዋል። በአጠቃላይ በክልሉ እንዲሁም እርዳታ ለሚያስፈልገው ማንኛውም ሰው እርዳታ እንዲያገኝ ለማድረግ እየሰራን ነው በማለት ለአሶሺየትድ ፕሬስ ተናግረዋል። በሌላ መልኩ ቃል አቀባዩ የተባበሩት መንግስታት ከመንግስት ጋር በመሆን እርዳታን ለማቅረብ የሎጂስቲክስ ቡድን ማቋቋሙን ለሮይተርስ የተናገሩ ሲሆን ከኢትዮጵያ መንግስት በኩል ስምምነት መደረሱን አስመልክቶ ይፋዊ መግለጫ አልተሰጠም። ባለፈው ሳምንት ማብቂያ ላይ መንግስት ለችግር የተጋለጡ ሰዎችን ለመርዳት የእርዳታ አቅርቦት መስመር እንደሚያመቻችና ከዓለም አቀፍ የሬድኤድ ድርጅቶች ጋርም በጋራ እንደሚሰራ አሳውቆ ነበር። ባለፈው ሳምንት ማብቂያ ላይ መንግስት ለችግር የተጋለጡ ሰዎችን ለመርዳት የእርዳታ አቅርቦት መስመር እንደሚያመቻችና ከዓለም አቀፍ የሬድኤድ ድርጅቶች ጋርም በጋራ እንደሚሰራ አሳውቋል። የተወደዳችሁ የኢትዮ ሚዲያ ቤተሰቦች ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ።